በኢየሱስ ክርስቶስ ስም ሰላም ለእናንተ ይሁን። እንደምን አላችሁ? አሁን እዚህ ለወንጌል አገልግሎት እዚህ አለስ ስፕሪንግ ኖርዝ ቶሮቶሪ አውስትራሊያ በበረሃ ውስጥ ነው ያለሁት እና ለውበት ቦታ ላይ ሆኜ ነው የእግዚአብሔርን ቃል ማካፍላችሁ። ዛሬም ደግሞ ባለፈው ሳምንት የጀመርነውን የመጽሐፍ ቅዱስ ጥናታችን እንቀጥላለን። ከዛ በፊት ግን አብረን እንጸልያለን። እግዚአብሔር ደግሞ ከኛ ጋር ሆኖ ያስተምረናል። መንፈስ ቅዱስ ደግሞ ለሁላችንም ጌታ ይናገረናል። እግዚአብሔር ስም የተባረከ ይሁን። እግዚአብሔር ይባርካችሁ። ይሄን ደግሞ በየለቱ ስለምትከታተሉ ቅዱሳነቶቼ እና ወንድሞቼ የዘላለም አባት እግዚአብሔር ሆይ ዛሬም በጌታ በኢየሱስ ስም በፊት እንቀርባለን። ቃልህ እውነት ነው። ቃልህ ያድናል። ቃልህ ንጻ ያወጣል። ቃልህ ኃይኖቻችን ከፍታል። ቃልህ ካለንበት ነገር ያወጣናል። ሁሉን በቃልህ ፈጥራሃል። ሁሉን በቃልህ ተደርጓል። ሁሉን በቃልህ ውበት አግኝቷል። ሁሉን በቃልህ ይሆናል። ሁሉን በቃልህ እግዚአብሔር እንደተነገረው እግዚአብሔር ይቀጥላል። እግዚአብሔር ሆይ ካንተ ይሆን የእግዚአብሔርን ቃል ይሰማል ተብሎ ጻፈ። ዛሬም ደግሞ ካንተ የሆነ ቃልን ስጠን። መንፈስ ቅዱስ አስተምረን። ሁሉን የምትችል ጌታ ስምህ ይባረክ። ስለሰጠን ጊዜ ተባረክ። ቃልን ሰማለን። ቃልህ ደግሞ እምነት እንዲሆንልን አይኖቻችን አብራ በጌታ በኢየሱስ ስም አሜን። የኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የበረሃ ወዳጃችን ኢየሱስ ዛሬም በበረሃ ተገንቶ ኢየሱስ ክርስቶስ የህይወት ምንጭ ይሆናል። የህይወት ወንዝ ይሆናል። ሃሌሉያ። በበረሃው እነሆ ምን ያደርጋል? የህይወት ወንዝ ያደርጋል። እነሆ በበረሃ ወንዝን እነሆ በምድረ በዳ ውሃን የሚያፈልቅ የዘላለም አምላክ አለን። ክብር ለኢየሱስ ይሁን። ዛሬም ከምንጩ እንጠጣለን፣ ከቃሉ ከአለቱ እንጠጣለን። የጌታ ስም የተባረከ ይሁን። ባለፈው ጊዜ ምዕራፍ 3ን ተመልክተናል፣ 2ና 3ን። ዛሬ ደግሞ ጌታ ቢፈቅድ ደግሞ ምዕራፍ 4ን እንመለከታለን። የእግዚአብሔር ቃል እንደዚህ ይላል። ሁላችንም ወደ ሮሜ ሰዎች ምዕራፍ 4 ከቁጥር 1 ጀምሮ አነባዋለሁ። እንደዚህ ይላል የአምላካችን ቃል፣ እንግዲህ በስጋ አባታችን የሆነ አብርሃም ምን አገኘ እንላለን? አብርሃም በስራ ጸድቆ ቢሆን የሚመካበት አለውና፣ ነገር ግን እግዚአብሔር ዘንድ አይደለም። በእግዚአብሔር ዘንድ አይደለም። መጽሐፍ ምን አለ? አብርሃም እግዚአብሔር አመነ፣ ጽድቅ ሆኖ ተቆጠረለት። ለሚሰራ ደግሞ እንደ ዕዳ ሆኖ እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ኃጢአተኛውን በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። እንደዚሁም ዳዊት ደግሞ እግዚአብሔር ያለ ስራ ጽድቅን ስለሚቆጥርለት ሰው ብፅዕና ይናገራል። እንደዚህ ሲል አመጻቸው የተሰረየላቸው ኃጢአታቸው የተከደነባቸው ወይም የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁ ነው ብሎ ይናገራል። ከዚህ ላይ የሚናገረው ስለ አብርሃም ታሪክ ይናገራል። ለምን አብርሃምን አመጣው? አብርሃም በስራ እንደጸደቀ፣ አብርሃም በእምነትም እንደጸደቀ መጽሐፍ ይናገራል። አንደኛ እግዚአብሔር አላየው። እግዚአብሔር ከዚህ ተነስተህ ወደ ማሳያ ሀገር ውጣ ሲለው ዘፍጥረት ምዕራፍ 15 ላይ እናያለን፣ 12 ላይ። ከዛ በኋላ ከቤተሰቦቹ ከቤቱ ከሀገሩ ሁሉ ጥሎ እንደወጣና እግዚአብሔር ያችን ተስፋይቱ ምድር ባወረሰ ጊዜ አመነ ይላል መጽሐፍ ቅዱስ። አመነ ይላል። አመነ ጽድቅ ሆኖ ተቆጠረለት ይላል። እንደገና ደግሞ በስራ እንዴት እንጸደቀ ደግሞ ልጁን ኢየሱስ ክርስቶስን ማለት ልጁን አይሳቅን ይዞ እንደገና መሰዊያ እንዳቀረበና በዛ ረዶ ባለ ጊዜ እንደታዘዘ እናያለን። እግዚአብሔር በራሱ ማለ ይላል። ስለዚህ አክሽን ነበረው። እምነት ያለ ስራ አይሆንም ይላል መጽሐፍ ሲናገር። ስለዚህ አብርሃም አመነ፣ ጽድቅ ሆኖ ተቆጠረለት። ማመን ብቻ አይደለም፣ ስራም ደግሞ አቅርቧል። በተፈተነ ጊዜ ልጁን 25 ዓመት የጠበቀውን የተስፋውን ልጅ ወስደህ እዛ አንድ ተራራ ላይ እኔ በምልህ ቦታ ላይ ሰዋዋል። ስለዚህ እግዚአብሔር ከሞታ እንደሚያስነሳው አውቋል፣ አምኗልና ለባለቤቱ እንኳን ለሳራ አልነገራትም፣ ለባሪያዎቹም አልነገራቸውም። ምክንያቱም ከ313 በ18 በላይ ሰዎች አሉት፣ ባሪያዎች አሉት፣ በቤቱ የተወለዱ የተገዙ። ስለዚህ ለነዚህ ሁሉ አልነገራቸው፣ ለይስሐቅም እንኳን አልነገረውም። እንሄድ እኔ እናንተ ለአምላካችን ለእግዚአብሔር መሰዊያ እንሰራለን ወይም ደግሞ እንሰዋለን አለው። ስለዚህ የመስዋዕቱ በግ ግን የለም፣ ብላዋ አለ፣ እንጨቱም አለ፣ ግን የታለ አለ በጉ? ስለሱ እንኳን አልነገረውም። ስለዚህ እግዚአብሔር ያዘጋጃል፣ የመስዋዕቱን በግ እግዚአብሔር ያዘጋጃል ብሎ ሄደ። ከዛም በኋላ ሂዶ እንዴት እንዳደረገው መጽሐፍ ይናገራል። ስለዚህ ወሰደና ከዛ በኋላ አጋደመው። ከዛ በኋላ ምንም ለአባቱ ሰሚት አደረገ። ወጣት ነው እነሆ ታግሎ እንኳን ማምለጥ ይችላል። ነገር ግን ለአባቱ ለአብርሃም ራሱን በሰጠ ጊዜ ከዛ በኋላ እግዚአብሔር ከሰማይ መልአኩን እንደዚህ አለው፣ እነሆ እግዚአብሔር እንደዚህ አለ፣ እነሆ በራሴ ብያለሁ፣ እነሆ ያልኩህን ሁሉ አድርገሃልና ቃሌን ሰምተሃልና ብሎ እግዚአብሔር ከዛ በኋላ ምን አደረገው? አብርሃምን ምን አደረገው? እግዚአብሔር ከፍ ከፍ አደረገው። ስለዚህ ዘርህ የምድር ዳርቻን ይገዛል። ከዛ በኋላ ዘርህ በቃ በአንተ አህዛብ ሁሉ ይባረካሉ። መሲህ እንደሚመጣ ጌታ ተናገረ። ቀኔን አይቶ ይላል ጌታ ኢየሱስም ሲናገር፣ ቀኔን አይቶ አባታቸው አብርሃም እንኳ ሐሴት አደረገ አለ ተናገረ ጌታ ኢየሱስ። እና የዛን ቀን ብቅ ሲል ወገኖች ወይ በአንገቱ የታሰረ ወይም ደግሞ ቀንዱ የተያዘ
በአጣጥ ውስጥ አገኘ በእንጨት ውስጥ ከዛ በኋላ ሱም ወስዶ አረደው ይላል በዛ ፋንታ ያ በክ ወገኖቼ ሆይ ክርስቶስ ኢየሱስ ይዛሬ ስንትና ስንት ሺህ አመት በፊት መጥቶ ለኃጢያታችን መስዋዕት እንደሚሆን አስቀድሞ አብርሃም አየ መሲሁን አየ በእምነት አየ ሃሌሉያ እና ይሄ ነገር ወገኖቼ ዛሬኛም በእምነት ነው የጸደቅነው ክብር ለጌታ ይሁን ኢየሱስ ክርስቶስን በማመን ነው በስራ አልጸደቅንም ምክንያቱም ኢየሱስ ስራ ወገኖቼ የሞተ ነው ነገር ግን እግዚአብሔር ስራ የሆነው ክርስቶስ ግን በሰራው ስራ እግዚአብሔር ጽድቅ የሆነው እሱን በማመናችን እግዚአብሔር እኔና እናንተ እንዳዳነን መጽሐፍ ይናገራል ይሄ ብቻ አይደለም እግዚአብሔር ደግሞ ብፁዕ ብሎ እንደጠራን ማለት ነው ብሎ ይናገራል ያለም ወራሽ እንደሆነ ለአብርሃም ለዘሩ የተሰጠው ተስፋ ቃል በእምነት ጽድቅ ነው እንጂ በግ አይደለም ከሕግ የሆኑት ወራሾች ከሆኑ እምነት ከንቱ ሆኗል የተስፋው ቃል ተሽሯል ሕጉ መክሰፍት ያደርጋል ነገር ግን ሕግ በሌለበት መተላለፍ የለም ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ስለሆነ ለሆነ ለዘሩ ሁሉ የተሰጠው ቃል እንዴ የተስፋው ቃል እንዲጸና እንደጸጋ ይሆን ዘንድ በእምነት ነው እርሱም ለብዙ ሀብዛ አባት አደረኩ ተብሎ እንደጻፈ ለሞታን ህይወት በሚሰጥ የሌለውን እንዳል አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው የሚገርም ነው አብርሃም ያመነው ወገኖች አይቶ አይደለም ግን እግዚአብሔር አምላክ ምን አደረገው የሚገርም ነው ያላየውን ዓለም ያላየውን እግዚአብሔር እንዳየ አድርጎ አመነ ስለዚህ ጽድቅ ሆኖ ተቆጠረለት ብሎ መጽሐፍ ቅዱሳችን ይናገራል ክብር ለጌታ ይሁን ስለዚህ ምን አለ እነሆ የብዙ አህዛብ አባት አደረኩ ብሎ ተስፋ ይዟመን የምቶ አመት ሽማግሌ ስለሆነ እንደሞት የሆነው የራሱ ስጋና የሳራ ማህፀን ሞት መሆኑን በእምነት ሳይደክም ተመለከተ ለእግዚአብሔር ክብር እየሰጠ የሰጠውን ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም የሚገርም የእምነት አባታችን ነው አብርሃም አልተጠራጠረም እግዚአብሔር በሰባ አመቱ ሲጠራው ለሳራና ለሱ ምንድነው ያለው ለአብርሃም ምንድነው ያለው ነው የብዙዎች አባት ተሆናለህ ያለው ምንም እንኳን አልወለዱም ልጅ እኮ የላቸው ነገር ግን ተስፋ ተሰጥቷቸው 25 አመት ወሆነቸው ወይ በእምነት ነበር የሚናገረው ስለዚህ ለጎረቤቶች ይሄ ሰው ችግር ያለበት ሽማግሌ ነው እያሉ ያወሩበት ይመስለኛል በከተማው ላይ በሄደበት ቦታ ሁሉ ያወራዋል ምክንያቱም እምነት ከመስማት መስማት ከእግዚአብሔር ቃል እግዚአብሔር ያለው ሁሉ አመነ 100% ያመነው ስለዚህ ይሄ ሰው ዲክሌር ያደርጋል በማለዳ ተነስተው በጧት ተነስተው በሌሊት ተነስተው ወደ አሽዋ ወደ ወንዙ ይሄዳል የሚገርም ነው ወደ ጨረቃ ወደ ከዋክብት ይመለከታል ዘሮቼ እነዚህ ናቸው ይላል እኛን ይመለከተን ነበር በክርስቶስ ኢየሱስ አመነን የእግዚአብሔር ልጅ እንደምን ሆ እኛ ይቀበልን ነበር በእምነት ተቀበለው ነበር የሚገርም ነው ወደ ቀን ደግሞ ወደ ቢች ዳርቻ ይሄድ ነበር ወደ ቢች ስለዚህ አሽዋ ያያ እነዚህ አሽዋዎች በሙሉ የኔ ዘሮች ናቸው ይላል ገና ልጅ እንኳን መጣ ይሄን ሁሉ 100 አመት ወገኖች የራሱን ስጋ በፍጹም ደካማ አይደለም ይላል አይቀበለው እግዚአብሔር ያለው ብቻ ይሆን አንድ ቀን ግን ዘር ይሰጠኛል እግዚአብሔር ከዚህ ሴት ይያለ ይናገራል የሷ ማህፀን እንኳን ሞት እንዳልሆነ እነሆ እንደሚሰራ በእምነት የሱም ደግሞ ሰውነት እንደሚሰራ በሷ ላይ እንደገናም ደግሞ በየለቱ ይሄን ኤክሰርሳይዝ እንደሚያደርግ ከሷ ጋራ ያለው የሴክሹዋል ግንኙነት እየታጠቡ እየተቀባቡ ይሄን በእምነት ያደርጋል ብዬ አምናለሁ ምክንያቱም አብርሃም የሚያደርገው የምን ስራ ነው የሚሰራው አብርሃም ወነቸው የእምነት አባታችን የሆነው ሳይታይ ያልታየው ነገር ስላመነ ነው እግዚአብሔር ያለው በሙሉ ያምናል እግዚአብሔር ልጅህን እንኳን ረዳው ሲለው ከሞታ እንደሚያስነሳው አምነው ይላል ልጅን ማን ይሰጣል ልጅ ያውን ብለናቱ ቢነግራት ማ 25 አመት ተጠብቄ እንዴት ልጅን አንተ እብድ ነህ ብላ ታባረው ነበር ግን እንደዛ አልነበረ አልነገረም ስለዚህ መናገር የሚገባን ነገር እንናገራለን ለሰዎች ማይነገረው ነገር አንናገርም እግዚአብሔር ምስጢር እንጠብቃለን እግዚአብሔር ለአብርሃም ይተናገረው ለማንም አልተናገረ ለአብርሃም ሲናገረው ለራሳችን ከተናገረ ለራሳችን እንድንሰራው እግዚአብሔር ይፈልጋል የጌታ ስም የተባረከ ከዚህ ተነሳ እግዚአብሔር በጣም ተደነቀበት እግዚአብሔር በጣም አከበረው ይሄን ሰው የእምነት አባታችን ክብር ለጌታ ይሁን ስለዚህ ምን አይነት ሰው ነበር የተስፋ ሰው በቃ የእምነት ሰው በእግዚአብሔር ተስፋ ቃል አልተጠራጠረም በእግዚአብሔር ቃል በፍጹም ተጠራጥሮ አቅም ወገኖቼ እንድንጠራጠር የሚያደርግ ሰይጣን ነው እንድንጠራጠር የእግዚአብሔርን ቃል ተስፋ ሲመጣ ቃል ሲሰበክልን ስንማ ይሄ አሁን የምናገረው ቃል እንኳን ወደኛ ህይወት እንዳይመጣ እንድንጠራጠር የሚያደርገው ዲያብሎስ ነው ዲያብሎስ እንዳናምን ነው የሚያደርገው ጥርጥር ለምን እንደሚያደርገው እንዳናምን ካመን እንድናለን ካመን ታምራት እናያለን ካመን የእግዚአብሔርን ክብር እናያለን ካመን በእምነት እንሻገራለን ካመን እንወጣለን ካመን እናድጋለን ካመን ነው ወገኖቼ ወይ እግዚአብሔር እንደስ እናሰኛለን ያለ እምነት እግዚአብሔር እንደስ ማሰኝ አይቻልም ይላል ምዕራፍ 11 ላይ ዕብራውያን መጽሐፍ ላይ ስለ እምነት ብናይ እግዚአብሔር ያለ እምነት ደስ ማሰኛ አይችልም ይላል
ራፍ 16 ላይ። ስለዚህ እግዚአብሔርን ደስ ለማሰኘት በእምነት መታዘዝ፣ በእምነት መውጣት፣ በእምነት መግባት፣ በእምነት ማገልገል፣ በእምነት ደግሞ በቃ ሚሽን መሄድ፣ በእምነት ደግሞ በቃ እግዚአብሔር ባለን ቦታ ላይ በታማኝነት ማገልገል፣ እግዚአብሔር ደስ የሚያሰኘው በእምነት መስጠት፣ በእምነት ማመልክ፣ በእምነት መዘመር፣ በእምነት ወገኖቼ ሆይ መጸለይ። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር በሕይወታችን እግዚአብሔር እንደተናገረው ተስፋ ይፈጽማል። ስለዚህ ደግሞ ጽድቅ ሆኖ ተቆጠረለት ይላል። ነገር ግን ተቆጠረለት የሚለው ቃል ስለ እርሱ ብቻ አይደለም ይላል። የሚገርም ነው። ስለኛ ነው እንጂ ይላል። በደላችን አሳልፎ የተሰጠው ስለኛ፣ በደል አሳልፎ የተሰጠው እኛን ስለማጽደቅ የተነሳው ጌታችን ኢየሱስ ከሙታን ባስነሳው ለምናምን ከኛ ይቆጠር ለኛ ይቆጠርልን ዘንድ በክርስቶስ ኢየሱስ ለምናምን ለእኛም ተቆጠረልን። ኢየሱስ ክርስቶስ ስለ ኃጢያት የሞተዋል እነሆ እሱም ደግሞ እነሆ ሞቶ ተነስተዋል እነሆ በሶስተኛው ቀን ተነስተዋል ዛሬም በአብ ቀኝ ተቀምጧል በክብር ይመጣል ብለን ስናምን ወገኖቼ ይሄን ስናምን ኢየሱስ የሕይወት ጌታ አርገንስ የተቀበልንበት ቀን ጽድቅ ሆኖ ተቆጠረልን ለእኛም ተቆጠረልን ለአብርሃም ብቻ አይደለም ይላል። ይሄ ተያይዞ ስለሚሄድ ምዕራፍ 5ን ደግመዋለሁ። እንግዲህ በእምነት ከጸደቀን ይላል በእግዚአብሔር ስም በጌታችን በኢየሱስ ክርስቶስ ሰላምን እንያዝ። ኦ ስለዚህ ጽድቅን ካገኘን በኋላ አሁን የሰላም ልጆች እንሆናለን። አሁን የእግዚአብሔር ልጆች እንሆናለን። አሁን ሰላም በእኛ ውስጥ አለ። ለምን? ክርስቶስ ኢየሱስ የሰላም አለቃ ነው። ለሰላሙ ፍጻሜ የለውም። ዛሬ ወገኖቼ ወይ ጌታ ኢየሱስ ክርስቶስ የተወለደበት በኢትዮጵያ ቆጣጠር ነው። ዛሬ የልደት ቀን ነው። እንኳን አደረሳችሁ በዚህ አጋጣሚ ላለው ጌታ ኢየሱስ ክርስቶስ መልካም ነው። ኢየሱስ ክርስቶስ የተወለደው ወገኖች ይሁን የሰላም አለቃ የተወለደው ሰላም ለምድር ለመስጠት ነው። ክርስቶስ ኢየሱስ እግዚአብሔር ይጠብቀዋል። የእግዚአብሔር ሰላም ወገኖች ከኛ አንዳች እንዳይወርድ አንዳች እንዳይጠፋ ሰላማችን ደስታችን ሙሉ እንዲሆን የእግዚአብሔር ፈቃድ ነው። ለዛ ነው መጽሐፍ ቅዱስ ሲናገር ሁሉ ጊዜ ደስ ይበላችሁ ሳታቋርጡ ጸልዩ በሁሉ አመስግኑ ይሄ እግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነው ብሎ የሚናገረው። የጌታ ስም የተባረከ ይሁን። ስለዚህ እንደዚህ ብሎ ይናገራል። በርሱም ደግሞ ለቀውንበት ወደዚህ ጸጋ በእምነት መግባት አግኝተናል በእግዚአብሔር ክብርን ተስፋ እንመካለን። ይህ ብቻ አይደለም ነገር ግን መከራ ትግስትን እንዲያደርግ ትግስት ደግሞ ፈተናን ፈተና ደግሞ ተስፋን እንዲያደርግ እያወቀን በመከራችን ደግሞ እንመካለን። በተሰጠን በመንፈስ ቅዱስ በእግዚአብሔር የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋው አያሳፍርም። የእግዚአብሔር ፍቅር በልባችን ፈሷል። ክብር ለጌታ ይሁን። ለምን እግዚአብሔር በሕይወታችን ዘመናችን ሁሉ እግዚአብሔር በብዙ ነገር ውስጥ ያስገባናል በቃሉ እና እንፈተናለን። መከራ ይመጣል። መከራው ግን እምነት የሚባል ነገር ፍሬ ይሰጣናል። የእምነት ሰዎች ስንሆን የጽድቅ ሰዎች ስንሆን ወገኖቼ ትግስተኛ እንደገናም ደግሞ በብዙ ነገር ውስጥ እናልፋለን። ፈተና ሲመጣ ወገኖቼ ሆይ ትግስታችን ነው በሕይወታችን የትግስ ሰዎች እንያደርገናል። በመከራ ውስጥ እናልፍ በፈተና ውስጥ እናልፍ ሰዎች ይታገሳሉ። ለምን? ካለፉበት መከራ የተነሳ። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ሳለ እነሆ ስለ ኃጢያተኞች ሞቷል። ስለ ጽድቅ የሚሞት በጭንቅ ይገኛልና ስለ ቸር ሰው ግን ማንም ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢያተኞች ሳለን ክርስቶስ ለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳ። ይልቁን ከእንግዲህ አሁን በደሙ ከጸደቅን በርሱ ከቁጣው እንድናለን። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቀን ይልቁን ከታረቀን በኋላ በሕይወት እንድናለን። ይህም ብቻ አይደለም ነገር ግን አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን። የሚገርም ነው። ስለዚህ ኃጢአታችን በደለኞች ኃጢአተኞች ሳለን ወገኖች ስለኛ ኃጢአት የሞተ አንድ ወዳጅ አለን። ማን ነው? ጌታ ኢየሱስ ክርስቶስ ስለኔ ስለአንቺ ስለአንተ በደል ኃጢአተኛ ሆኖ ስለኛ ሞተ። መጽሐፍ ቅዱሳችን እንደዛ ብሎ ይናገራል። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ በኃጢአት ሞትን እንደዚህ ሁሉ ኃጢአት ስላደረጉ ሞት ሁሉ ለሰው ሁሉ ደረሰ። ሕግ ግን እስከመጣ ድረስ ኃጢአት በዓለም ነበርና ነገር ግን ሕግ በሌለበት ጊዜ ኃጢአት አይቆጠርም። ነገር ግን በአዳም መተላለፍ ምሳሌ ኃጢአት ባልሰሩት ላይ እንኳን ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ። አዳም ይመጣ ዘንድ ላለው በእርሱ አምሳል ነውና ይላል። ነገር ግን ስጣው እንደበደሉ መጠን እንደዚህ አይደለም። በአንዱ ሰው በደል እነሆ ብዙዎቹ ሞተዋል። ነገር ግን የእግዚአብሔር ጸጋና በአንድ ሰው በኢየሱስ ክርስቶስ ጸጋ በሆነው ስጦታ ይልቅ ከዚያ ይልቅ ለብዙዎች በዛ። አንድ ሰውም ኃጢአት በማድረጉ እንደሆነው መጠን እንደዚያ ስጦታ አይደለም። ፍርድ ከአንድ ሰው ለኩነኔ መጥቷል። ስጦታ ግን ለብዙ በደል ለማጽደቅ መጣ። በአንድ በደል ሞት በአንድ በኩል ከነገሰ ይልቁን የጸጋን ብዛት
የጽድቅ ስጦታ ብዛት የሚቀበሉ ባንዱ ኢየሱስ ክርስቶስ በኩል በህይወት ይነክሳሉ። ከኢየሱስ ክርስቶስ በመታዘዛችን ምክንያት ወገኖቼ በህይወት እንድንኖር እግዚአብሔር ልጅ ኢየሱስ ወደዚህ ዓለም ላከው። በአዳም ምክንያት ኃጢያት ወደዚህ ዓለም ገባ። በኃጢያት ምክንያት ወገኖቼ ሆይ እነሆ ሰው ከእግዚአብሔር ተለየ። ከዚህ ተነሳ እግዚአብሔር አምላክ እነሆ የሁላችን በደል በልጅ በኢየሱስ ክርስቶስ አደረገው። የሁላችን በደል እነሆ በእሱ ላይ ስለነበረ ኢየሱስ ክርስቶስ መስቀል ላይ ይዞት ወጣ። ስለዚህ ነው አባት ሆይ ማረኝ አባት ሆይ ምን ነው ተውከኝ እስከማለት ድረስ። ለምን የሁላችን በደል በክርስቶስ ኢየሱስ መስቀል ስራ ላይ ነበር እና የሁላችን በደል ተሸክሞ ነበር። በደለኛ ኃጢያተኛ መስሎ ይታይ ነበር። ለዛ ነው በኢሳይያስ መጽሐፍ ላይ ምዕራፍ 53 ላይ አይሁዶች ይሄን ማያነቡት ስላልተቀበሉት ነው ሲሉ። ስለዚህ ነው መጽሐፍ ሲናገር ለዚህ ልፍልፍ ያነቡዋለው። ምዕራፍ 53 ላይ የሰማነውን ነገር ማናምነዋል የእግዚአብሔር ክብር ለማን ተገልጧል? በፊቱ እንደ ቡቃያ በደረቅ መሬት እንደ ስር አድጓል። መልክና ውበት የለውም ባየነው ጊዜ እንወደው ዘንድ ደም ግባት እንኳን የለውም። የተናቀ ከሰውም የተጣላ የየመን ሰው ደዌ የሚያውቅ ሰው ፊቱ እንደሚሰውር የተናቀ እኛ ማላከበር በእውነት ደዌያችን ምን አረጋ በእውነት ደባችን ተቀበለ ህመማችን ተሸክሟል። እኛ ግን እንደተመታ በእግዚአብሔር እንደተቀሰፈ እንደተቸገረ ቆጠር ነው። እሱ ግን ስለመተላለፋችን ቆሰለ ስለበደላችን ደቀቀ። የደህንነታችን ተግሣጽ በርሱ ላይ ነበረ በርሱ ቁስልኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከኛ እያንዳንዱ ወደ ገዛ መንገድ አዘነበለ። እግዚአብሔር የሁላችን በደል በርሱ ላይ አኖረ። የኔን በደል ያንተን በደል ያንቺን በደል በክርስቶስ ላይ አኖረ እግዚአብሔር። ለምን በመስቀል ላይ በተሰቀለ ጊዜ ኃጢያታችን ይዞ ወጣ። ለዛ ነው ኃጢያታችን ወገኖች ክርስቶስ ኢየሱስ ስለወሰደ አሁን ከዚህ በኋላ ኃጢያት እንዳንሰራ ታዘናል። ለጽድቅ እንድንኖር ለኃጢያት ሞተ ለጽድቅ እንድንኖር ክርስቶስ ኢየሱስ ስለኛ ሞተ። መጽሐፍ ቅዱሳችን ሲናገር እግዚአብሔር በልጁ በኢየሱስ ክርስቶስ ምሕረት አደረገልን። ክርስቶስን ስንቀበለው የበደላችን ኃጢያት ሁሉ ይወሰድልናል። ክርስቶስ ኢየሱስን ያልተቀበለ ግን የበደሉን ኃጢያት አልተወሰደም። ስለዚህ ክርስቶስ ኢየሱስ የበደላችን ኃጢያት እንዲወስድ ህይወታችን ለክርስቶስ መስጠት ከሁሉ በላይ ነው። የጌታ ስም የተባረከ ነው። ስለዚህ ነው እንግዲህ በአንድ በኩል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ እንዲሁ ደግሞ በአንድ ጽድቅ ምክንያት ጽድቅ ህይወት ለማጽደቅ ወደ ሰው ሁሉ መጣ። በአንድ ሰው አለመታዘዝ ብዙዎች ኃጢያተኞች እንደሆኑ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ። በደል እንዲበዛ ህግ ጭምር ገባ። ዳሩ ግን በኃጢያት በበዛበት ኃጢያት እንደ በሞት እንደነገሰ እንዲሁ ደግሞ ጸጋ ከጌታችን ከኢየሱስ የተነሳ በጽድቅ ምክንያት ለዘላለም ህይወት ይነግሰን እነው ጸጋ ከመጠን ይልቅ ይበልጣል ይላል። በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ። በክርስቶስ ኢየሱስ በማመናችን ወንድሞቼ እናቶቼ ጻድቃኖች አደረገን። ማን ክርስቶስ? ክርስቶስ ኢየሱስ የኛን በደል ከወሰደ፣ ክርስቶስ ኢየሱስ የኛን ኩነኔ ከወሰደ፣ የኛን ፍርድ የኛን ቅጣት ከወሰደ፣ እኛ ደግሞ ወገኖቼ ወይ የክርስቶስ ኢየሱስ ቀንበር ልንሸከም የክርስቶስ ኢየሱስን ዋና አጀንዳ ወንጌልን ታላቅ ስራ ታላቅ አጀንዳ ልንወጣ እግዚአብሔር ይፈልጋል። ስለዚህ በክርስቶስ ኢየሱስ አዲስ ፍጥረት ነን። በክርስቶስ ኢየሱስ እኛ አዲስ ሰዎች ነን። በክርስቶስ ኢየሱስ አዲስ ፍጥረቶች ነን። ስለዚህ የእግዚአብሔር ልጆች ነን። አሁን ወገኖቼ ጻድቃን ነን። ስለዚህ ጽድቅን አግኝተናል። በክርስቶስ ኢየሱስ አዲስ ፍጥረት ነን። መንፈስ ቅዱስ ዛሬም ህይወታችን ጌታ የሚያድሰን የእግዚአብሔር ህይወት ነው። ክብር ለጌታ ይሁን። ስለዚህ እኔና እናንተ ወንድሞቼ እናቶቼ እነሆ ሕያው አደረገን። ኢየሱስ ክርስቶስ ህይወት ሰጠን። ኢየሱስ ክርስቶስ እነሆ የጽድቅን ወራሽ አደረገን። የጌታ ስም የተባረከ ይሁን። ስለዚህ ወንድሞቼ እናቶቼ በዚህ በረሃ እግዚአብሔር አምላክ ለእኛ ተስፋ ይሆንልናል። ክብር ሁሉ ለጌታ ይሁን። ጌታ ኢየሱስ ይባርካችሁ። ሃሌሉያ። አባት ሆይ እናመሰግናለን። ክብር ሁሉ ለአንተ ይሁን። የሰማነው ቃል ደግሞ ለህይወት ይሁንልን። ወንድሞቼ እህቶቼን ባርክ። ስለሰጠን ጊዜ ተባረክ። በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ይባርካችሁ። ፊቱን ያብራላችሁ። እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑ። ባይ።